ሰላም ሰላም ጋይስ፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ሰሞኑ እንግዲህ በርከት ያሉ የኦንላይን ስራዎችን አሳይቻለሁ። ዛሬም ተመልሼ በጣም አሪፍ የሆነ ከባለፈው ካያቸኋቸው የተሻለ ነው ማለት ነው። ይሄ አሁን ማሳያችሁ ቪዲዮ በጣም አሪፍ ነው። በአንድ ቀን $3 ታገኙበታላችሁ ማለት ነው። ባለፈው ላይ በአንድ ቀን $1 ነበር የምታገኙበትን ቪዲዮ እና €1 የምታገኙበትን ቪዲዮ ለቅቄ ነበር። ሶ የዛሬው ደግሞ $3 ነው ማለት ነው። እንግዲህ $3 በወር ስንት እንደሚሆን እናንተ ማሰብ ትችላላችሁ፣ በየቀኑ ከሰራችሁበት ማለት ነው። በአንድ ቀን $3 በወር ምን ያህል ይሆናል ብላችሁ በአመት ደግሞ ስታስቡት በጣም አሪፍ ነው ማለት ነው። ሶ መጀመሪያ ስራውን እኔውና እንዴት መስራት እንደምትችሉ በአንድ ቀን ምን ያህል ታገኛላችሁ የሚለውን መዘው ላይ አሁን ገብተን እየተመዘገብን እናያለን ማለት ነው። ስለዚህ አሰራሩስ እንዴት ነው ሰርተን እንደዛ የምናገኘው የሚለውን አንድ በአንድ አሳያቸዋል ማለት ነው። ስለዚህ ከመጀመሪያ ላሳያችሁ። ዌብሳይቱን ከታች አሁን ከምታዩት ቪዲዮ ስር ሲሞር ብላችሁ ነግታችሁ ዲስክሪፕሽን ስር የዌብሳይቱ ሊንክ ብዬ አስቀምጫለሁ ማለት ነው። ስለዚህ በዛ ቀጥታ ስትገቡ ይህንን ኢንተርፌስ እዚህ ላይ ስክሪኑ ላይ የምታዩትን ያመጣላችኋል ማለት ነው። እንደዚህ ነው የሚያመጣላችሁ። ቀጥታ በሊንኩ ስትገቡ እንደዚህ ያመጣላችኋል ማለት ነው። ምንም የሚከብድ ነገር የለውም። በጣም ቀላል ነው ጋይስ። ከእናንተ የሚያስፈልጋችሁ ኢንተርኔት ኮኔክሽን ብቻ ነው የሚያስፈልጋችሁ እና ስልክ ወይም ደግሞ ላፕቶፕ ኮምፒውተር ካላችሁ፣ በቃ እነዚህ ነገሮች ካሏችሁ በቃ ምንም ነገር አይከብድም፣ ቀላል ነው ማለት ነው። ስለዚህ ወደ ስራው እንሄዳለን ማለት ነው። እየተመዘገብን እናየውሽ። ስለዚህ እዚህ ጋር ባይ ዲፎልት ሮማንያ ነው የሚለው ማለት ነው። በነገራችን ላይ ዌብሳይቱ ስም ይኸው ባዮ ስለሽ ሎዛ ኮር ዶት ኮም ይላል። ስለዚህ ይህንን ሁሉ ከመጻፍ እናንተ ከታችሁ ሊንኩ እንደታችሁ በዚህ መግባት ስላላችሁ፣ ስለዚህ ምን ታደርጋላችሁ? ሮማንያ የሚለውን ክሊክ ታደርጉታላችሁ። ሰው ከዚህ ጋር ሰርች ምልክት አለች ማለት ነው። ሰርች ምልክቷን ካፒታል ታደርጉና ኬቦርዳችሁ በኮምፒውተር ከሆነ ኬቦርዱን በካፒታል ታደርጉ ካፕስ ሎክ ታደርጉታላችሁ። በስልካቸው አብዛኞቻቸው በስልካቸው የምትጠቀሙት ካፒታል ሌተር አድርጋችሁ ተጠቀሙ። ለምሳሌ እኔ ኢትዮጵያን ያለሁት እናንተ ባላችሁበት ሀገር መጠቀም ስላላችሁ የመጀመሪያው ፊደል ለምሳሌ አሁን ካናዳ ያለ ሰው ካፒታል አድርጎ ሲን ቢነካ ይመጣለታል። እዚህ ላይ አጋጣሚ ስላለ ነው እንጂ። ስለዚህ አሁን እኔ ኢትዮጵያን ያለሁት ኢን ልጻፍ ማለት ነው። አያችሁ የመጀመሪያው ጽፍ ስጽፍ ይመጣልኛል ማለት ነው። አሁን ለምሳሌ ኢን ብጽፍ እንደዚህ አድርጌ ያመጣልኛል። አያችሁት አይደለ? በስሞል ሌተር። ስለዚህ ካፒታል ሌተር እናደርግና እንደዚህ አድርገን ይመጣልናል ማለት ነው። የመጀመሪያውን ፊደል ብቻ ስጽፉት ይመጣላቸዋል በካፒታል ሰ ይህንን እኔ ኢትዮጵያን ያለሁት ከዛ እንደዚህ ያደረኩት ሶ እዚህ ጋር ያለው ኮዱ አትቀይሩትም። እናንተ ስትገቡ የሚሰጣችሁ ተሞልቶ ነው እንትን የሚልላችሁ። በሊንኩ ስትገቡ እንደዚህ ያመጣላችኋል። ከዛ ኢንተር ግራፊካል ኮድ የሚያለ አለ። ይሄን ራሱ ታስገቡታላችሁ። ስለዚህ እዚህ ጋር ስልኬን አስገባለሁ ማለት ነው። ሶ አሁን ስልኬን አስገብቻለሁ ማለት ነው። ፓስዋርድን አስገብቻለሁ። ስለዚህ እናንተም ማትረሱትን ፓስዋርድ፣ ምክንያቱም በየቀኑ እየገባችሁ ስለምትሰሩበት በነገራችን ላይ ይህ ስራ ማክሲመም እስከ 5 ደቂቃ ቢፈጅባቸዋል፣ እዛ 3 ደቂቃ 2 ደቂቃ ቢፈጅባቸው እንደ ኢንተርኔታቸው ኮኔክሽን እንጂ ምንም የሚከብድ ነገር የለውም። በአንድ ቀን 5 ደቂቃ ጊዜ የተሰጡ እና በዛች ግባ ብላችሁ መስራት ነው ማለት። ስለዚህ ኢንተር ግራፊክስ ኮድ የሚላለ እዚ ላይ ያለውን ታስገባላችሁ። በነገራችን ላይ ይሄ ከ15 ሰከንድ ካለፈ ኤክስፓየር ያደርጋል። ይሄ እንደገና እንድትሞሉት ነው የሚጠይቃችሁ። ስለዚህ 40 እኔ ኦልሬዲ አሁን ቆይ ይቻለሁ መሰል ኤረር ሊለኝ ይችላል። ስለዚህ ሬጂስተር አርያ ይዋለሁ። ስለዚህ እንትን ሲልባችሁ ይህን ክሊክ አንዲት ታደርጉታላችሁ፣ ተቀይፉታላችሁ ማለት ነው። ስለዚህ እኔ ተመዝግቤ ልዩና ኤረር ካለኝ ያሳያችኋለሁ። ለእናንተም ለማሳየት ያህል ብዬ ነው እንጂ ይህንን አሁን እኔ ስለቆየው 15 ሰከንድ ስላለፈኝ ይህን ክሊክ አርዬ ማትቀየር እችልን ነበር፣ ግን ለእናንተ ለማሳየት ዝም ብዬ ሬጂስተር ልለውና ከተቀበለኝ ተቀበለኝ ካልተቀበለኝ ዝም ብዬ አሳያችኋለሁ ማለት ነው። ሶ ይህንን ከሞላችሁ በኋላ ሬጅስተር ነው የምትሉት። አያችሁ ግራፊካል ኤረር አስክሪኑ ላይ አይታችሁት ከሆነ ማለት ነው። እንደዚህ ሳደርገው ይኸው ግራፊካል ኮድ ካኖት ቢ። ስለዚህ አሁን አስገባለሁ ማለት ነው። ይኸው ደግማችሁ ማስገባት፣ እንደዚህ ኤረር ካመጣባችሁ ደግማችሁ ማስገባት ነው። አሁን ይቀበለኛል ማለት ነው። ይኸው ሬጅስተር ሰክሰስድ። አሁን ኦልሬዲ መዝግቤ ያለው ማለት ነው። እሺ አሁን ወደ ሎጊን ሪዳይሬክት አድርጎ
አመጣለን ማለት ነው። ሪዳይሬክት አድርጎ ወደ ሎጂን። ስለዚህ ምን እናደርጋለን? አሁንም እንደቀደሙ ይሄን ክሊክ እናደርገውና ያላችሁበትን ሀገር በካፕስ ሎክ አድርጋችሁ በኮምፒውተር ከሆነ በስልካችሁ ደግሞ ስሙ ካፒታል ሊተር አድርጋችሁ እንደዚህ ታደርጉና እንደቀደሙ እንዳሳዩዋችሁ ማለት ነው። ከዛ ስልካችሁን ቀድም የተመዘገባችሁበትና ፓስወርዳችሁን ታስገባላችሁ ማለት ነው። ሶ አሁን እኔ ያስገብቻለሁ ማለት ነው። እዚህ ላይ ኢትዮጵያ ስላለው አሁን 0 የሚለውን እተዋለሁ ማለት ነው። 0 አያስፈልግም። ስለዚህ ሎጊን እለዋለሁኝ። ሎጊን ሰክሰስፉል ብሏል። አሁን ገባልኝ ማለት ነው። ይህን ሴቭ ማድረግ እችላለሁ። ሶ እንደዚህ ይመጣልናል ማለት ነው። አሁን እንዴት ነው የምንሰራው የሚለውን እንግዲህ አሁን ቀጥታ ተመዝግበን ሎጊን አድርገን ጨርሰናል። ወደ ስራውን አሁን ቀጥታ የምንሄደው ማለት ነው። እንዴት ነው መስራት የምንችለው የሚለውን አሳያለሁ ማለት ነው። ስለዚህ ባለፈውም አሳይቻለሁ በነገራችን ላይ እንደዚህ ያለ ስራ በዶላር እና በዩሮ የሚከፍል ማለት ነው። ካላያችሁ ከዚህ ቪዲዮ ላይ ግቡና ማየት ትችላላችሁ። ግቡና ይዩት የሚጠቅማችሁ ነገር ስለሆነ ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ የሚሰሩ ናቸው። በቲክቶክ፣ በዩቲዩብ፣ በኢንስታግራም፣ በፌስቡክ በእነዚህ በአራት ነገሮች ትሰራላችሁ ማለት ነው በየቀኑ። እሺ በነገራችን ላይ እነዚህ ፕላትፎርሞች ባለፈው ሁለት ቪዲዮ አሳይቻለሁ። እነዚህ ተመሳሳይ ማለት ነው። ሁሉ ግራም እና ሌላም ቪዲዮ አሳይቻለሁ። ሁሉ ማለት ሁሉ ዶት ኮም ሚል ማለት ነው። እሱን አሳይቻለሁ። ከዚህ ጋር ተመሳሳይ ነው። ስለዚህ እነዛን ያያችሁ ሰዎች ምንም አይከብዳችሁም። ካላያችሁ እነዛንም እንደዚህ ስሩባቸው። ስለዚህ ታስክ የሚል አለ፣ ታስክ ሀል የሚል አለ። ይህን ክሊክ እናደርገዋለን። አለዛ ደግሞ እዚሁ ላይ ለምሳሌ ይህንን ክሊክ ባደረገው ዩቲዩብ ላይ ወይም ቲክቶክ ላይ ተመሳሳይ ያመጣልኛል። አሁን እንደዚህ ክሊክ ባደርገው ይኸው ተመሳሳይ ነው የሚያመጣው ማለት ነው። አለዛ እዚ ላይ መግባት ይችላላችሁ። ታስክ ካል የሚለው እና ወይም እዚ ላይ ታስክ ሴንተር የሚለው አሉ። እነዚህ አራት ነገሮች ዩቲዩብ፣ ቲክቶክ፣ ኢንስታግራም፣ ፌስቡክ ከዚህ አንደኛው ትገባላችሁ። ለምሳሌ ይህንን እንደዚህ አድርጌ አመጣሁት። ለምሳሌ አሁን ቲክቶክ ላይ ነው መስራት መፈልግ ካላችሁ እዚ ላይ ቲክቶክ የሚለዋን እች ላይ በሰማያዊ ከለር ማለት ነው እዚህ ላይ ማወዟን እያያቸው እዚህ ላይ ታደርጉና ዱ ታስክ ትላላችሁ። ፌስቡክ ላይ መስራት መፈልግ ካላቸው አሁንም ይችን ፌስቡክ ላይ ታደርጉና ዱ ታስክ ትላላችሁ። እኔ ግን አሁን ማሳያቸው ዩቲዩብ ላይ ያለውን ነው ማለት ነው። ስለዚህ ዱ ታስክ የምትለውን ይችን ክሊክ እናደርጋለን ማለት ነው። እንደምታዩት ይኸውላችሁ አንድ ዶላር ማለት ነው። በአንድ አንድ ዶላር በቀን ስንት ነው የሚፈቅድልን? ሶስት ነው የሚፈቅድልን ሪስ ማድረግ የምንችለው ማለት ነው። ሶስት ባለፈው አሳይቻለሁ እያቸዋለሁ። ስለዚህ ተመሳሳይ ነው። ሪሲቭ ሪሲቭ እንላለን። ሶስቶችን ሪሲቭ ካልን በኋላ እንሰራለን ማለት ነው። ስለዚህ ሶስት ዶላር ማለት ነው። ኦኬ እሺ። አሁን እንደ ሲመጣላችሁ በስልካችሁም ተመሳሳይ ነው። በነገራችን ላይ እኔውም በኮምፒውተር ነው እያሳየኋቸው ያለሁት። በስልክም ተመሳሳይ ነው። አካሄዱ እንደዚህ ነው። ስለዚህ በቀን ስንት ስንት ዶላር እንሰራለን? ሶስት ዶላር ማለት ነው። ሶስት ዶላር በወር 30 ቀን ከሰራን ማለት ነው 90 ዶላር እንሰራለን ማለት ነው። ለምሳሌ 30 ሲባዛ በሶስት ብናረገው ይኸው 90 ዶላር ማለት ነው። ከዛ ይሄ ሲባዛ በአመት እንኳን ብንሰራ ማለት ነው ሳናቋረጥ ብንሰራ በ12 ኦኬ ሲባዛ በ12 ብናረገው ይኸው 1080 ዶላር ማለት ነው። ይህንን ደግሞ በኢትዮጵያ ብር ስንቀይረው ወይም የወሩን እንቀይረው ለምሳሌ አሁን ሲቀየር በ52 ዶላር ነው በአሁኑ አሁን እያሳየኋቸው ባለሁት ሰዓት እንኳን ማለት ነው። ይህን ሲባዛ በ52 ብናረገው በኢትዮጵያ ብር ይኸው 56160 ማለት ነው። በኢትዮጵያ ብር በአመት ማለት ነው። በወር ስንት ይሆናል? 90 ሲባዛ በ52 ብናደርገው ይኸው 4680 በቃ የወር ደሞዝ ተካፋይ ሆናችሁ ማለት ነው። ዝም ብላችሁ ቁጭ ብላችሁ በአምስት ወይም በሁለት ደቂቃ ማለት ነው። እሺ አሁን ምን እናደርጋለን? እዚህ ጋር ሪሲቭ እንላለን። ይችን ኦኬ አንድ ከዛ አሁንም ቀጥዬ ዝም ጊዜ አንዱን ሪሲቭ ልበለው ተመሳሳይ ስለሆነ ሁለት ሶስት አሁን ሶስት ሪሲቭ አድርጊያለሁ። አሁን ከዚህ በኋላ አይፈቅድልኝም። በአንድ ቀን ሶስት ነው የሚፈቅድልኝ ማለት ነው። ስለዚህ
አሁን ለምሳሌ ይሄን እንትን ብለው አያቸው እንደዚህ ያለ ኤረር ያመጣብኛል ማለት ነው። ኦኬ አሁን ምን እናደርጋለን? ባክ እንልና ባክ እንላለን። አሁን የገባነውን ወይም ሪፍ ያደረግነውን ለማወቅ ሪከርድ ምትላለች አታች ሪከርድ ምትላለች አን ስክሪን ሪከርድ ስክሪን ላይ ስለማይታይ ነው ለእናንተ ይታያችኋል። እኔ አጋጣሚ ሪከርድ ሳደርገው ይሄንን ቪዲዮ አታች ቆርጬው ነው እንጂ አለ ሪከርድ የሚለው ላይ ተገባላችሁ። አዩ አሁን ቀድም ሪሲ ያረግናቸው እንዴ ሶስት ነገሮች ማለት አሁን እናደርጋለን። እነዚህን እንከፍታቸዋለን። አንደኛው በሁለት መንገድ ነው። ኦፕን ዘ ሊንክ የሚለውን ወይም ኮፒ የሚለውን። ለምሳሌ ይሄን ክሊክ ኮፒ ስታደርጉ ተራሱ ራንደም ሊንክ ኮፒ ያደርገዋል። ከዛ በአዲስ ታብ ትከፍታላችሁ ማለት ነው። እንደዛ አርጋችሁ ኮፒ ፔስት ታደርጉታላችሁ። ለእናንተ እንዲታያችሁ እንደዚህ ራይት ክሊክ አርጊ ወይ ኮንትሮል ሲን አድርጋለሁ። ይሄው አሁን እንደዚህ አድርጊ እንደዚህ ከፍትልኛል ማለት ነው። ሶ እንደዚህ ከፈታልኝ ማለት ነው። ስለዚህ ምን ታረጉታላችሁ ብላችሁ አለፍ ታረጉታላችሁ ብቻ እናንተ እንዳያችሁት እንዲሆንላችሁ ማለት ነው። ከመጀመሪያው ላይ ከምታረጉት ዝም ብላችሁ አለፍ አርጋችሁ እንደዚህ አርጋችሁ ከመጀመሪያው ላይ ምታረጉት ችግር የለውም። ግን እንደዚህ ታረጉና አንደኛ ላይክ ታረጋላችሁ ሰብስክራይብ ማርጓቸው። ያው እንደዚህ ታረጉና ይችን ስክሪን ሹት ታደርጋላችሁ ማለት ነው። ስክሪን ሹት ታደርጋላችሁ። እሺ እኔ ስክሪን ሹት አደርጋለሁኝ እናንተም እንደዚህ ታደርጉና ኦኬ። እኔ ስክሪን ሹት ማድረግበት በኮምፒውተር ነው። ለእናንተ በስልካችሁ ሆነ ቀጥታ ስክሪን ሹት ማድረግ ትችላላችሁ ማለት ነው። ስለዚህ እኔ እንደዚህ አድርጌ ይሄንን በኮምፒውተር ተጠቃሚ ከሆናችሁ ባለፈው እንደዚህ ይሄንን እንዴት ስክሪን ማድረጊያውን አሳይቻቸዋለሁ እንዴት ዳውንሎድ ነው የምታረጉት። ኦኬ ይሄንን ስክሪን ሹት አደርጋለሁ ይሆነ ቪዲዮን ልስጥና ኦኬ። አሁን ተመልሼ ወደዛኛው ልሄድ ማለት ነው። እዚህ ጋር ነው ያለሁት የመጀመሪያውን ስለሆነ ከመጀመሪያው አሁን የመጀመሪያውን እዚህ ላይ ቀጣይ የምታረጉት አይሰጣችሁም ማለት ነው። ስለዚህ የካሜራ መልክታለች እሷ ላይ ክሊክ ታደርጉና አሁን ስክሪን ሹት ያደርጋችኋትን ታመጣላችሁ ማለት ነው። ለምሳሌ እኔ ዴስክቶፕ ላይ ነው ያለው። ምን ብዬ ነው ጂዋን ብዬ ነው ሴቭ ያደረኩት። ይኸው ይመጣልኛል። እዛ ኦፕን እላለሁ። ኦኬ አሁን ከፍቶልኛል። አያችሁ እዛ ሳሚት ነው የምትሉት። በቃ ፕሮሰሱ በቃ ይሄ ነው። ምንም የሚከብድ ነገር የለው። ሳሚት እላለሁ። ኦኬ አሁን ሁለት ቀረኝ ማለት ነው። እሺ አሁንም እንደዚያው ማለት ነው። ወይም እዚህ ላይ ኦፕን ዘ ሊንክ አሁን ቀድም ኮፒ አድርጌ ነው ያሳየኋቸው። አሁን ደግሞ እዚያው ላይ ኦፕን ዘ ሊንክ ብዬ ላሳያቸው። እዚያው ላይ ነው የሚከፍተው። ኦኬ አሁን ቀድም ሳብስክራይብ ስላደረጉት ይህንን ላይክ ብቻ ነው የማደርገው። እሺ ኦኬ ስክሪን ሾት እዛ ጂቱ ላድርገው አሁንም። እሺ አሁን ምን እናደርጋለን? ባክ ነው የምንለው። ባክ እንላለን ወደኋላ። ኦኬ አሁን ሪዳይሬክት አድርጎ ወደዛኛው መልሶ አመጣልኝ ማለት ነው። አሁንም እንደ ቀደሙ ይቺ ካሜራ ምልክቷን ክሊክ እናደርጋለን። ሴቭ ወዳረግንበት ፋይላችንን ስክሪን ሾት ያደረግነውን እናመጣለን ማለት ነው። እኔ ዴስክቶፕ ላይ ነው በቃ በእንትን ጂቱ ብዬ ነው የአሁኑ ቅድም ጂዋን ነበር አሁን ጂቱ ብዬ ነው። ይኸው ያመጣልኛል። ሰርች አድርጌ ቀጥታ ኦፕን እለዋለሁ ማለት ነው። ኦኬ አሁን ይችን ሳብሚት እላለሁ ማለት ነው። አሁን ሁለት ቀረኝ፣ አንድ ቀረኝ ማለት ሁለቱን አስገብቻለሁኝ። እሺ አሁንም ይችን ኮፒ ልበላት ብዬ ከቅድሙ ላይ ይህንን ላጥፋና ፔስት ላድርገው። ኦኬ ሰብስክራይብ እና በቃ ላይክ። አሁንም እንደ ቅድሙ ስክሪን ሾት አደርጋለሁ። በጣም ቀላል ነው ጋይስ። እሺ ይችን ብቻ ላይክ እና ሰብስክራይብ የሆነውን እንዲያውላችሁ ነው እንጂ ሌላ ምንም ነገር የለውም። ጂቱ ነበር ያልኩት ጂስሬ ብየዋለሁ። አሁን እንደዚህ አርዬ አሁንም ከቅድሙ ላይ ሄድና እዚች ላይ ካሜራ ምልክቷ ላይ ተመሳሳይ ነው ጂስሪ ነው ያልኩት። ከዛ ሳሚት
አንቺ አሁን ጨርሻለሁ በቃ 3 ዶላር ሰራው ማለት ነው ጋይስ። ስለዚህ እንደዚህ ያረጋችሁ ቢያንስ በዛ ቢባል 5 ደቂቃ ነው የሚፈጅባችሁ ከዛ ውጭ አይበልጥባችሁ አይበልጥም ማለት ነው። ስለዚህ እንደዚህ ያረጋችሁ ተሰራላችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት doing ይላል ይሄ 0 ነው ምንም ነገር የለው audit ይላል ይሄ ገና preview ነው እየታየ ነው ማለት ነው። ይሄን አይተው ነው እነሱ ቢሰጧችሁ ማለት ነው complete ይላል እስካሁን የሰራሁት ነገር የለም ማለት ነው። አሁን fail ይላል ሰርታችሁ fail ያደረገባችሁ ያልተቀበሏችሁ ከሆነ እዚህ ላይ fail የሚለው ነው ሚለው ላይ ነው የሚያስቀምጥላችሁ ማለት ነው። fail ላይ የሆነ እንትን ካስከ ዳታ ካለ ያ ነገር አልተቀበሏችሁም ማለት ነው። ስለዚህ complete የሚለው ላይ ደግሞ የሰራችሁት እዚህ ላይ ይቀመጥላችኋል ማለት ነው። ስለዚህ በዚህ መንገድ ነው ስራው የሚሰሩት ማለት ነው። እንግዲህ ቀድም እንደነገርኳችሁ በቀን በቀን 33 ዶላር ብትሰሩ ባለፈው ደግሞ 11 ዶላር እና 11 ዩሮ የሚሰራበት ቪዲዮ በዚህ ልክ የዚህ ፕላትፎርም ነው ተመሳሳይ ነው አሰራሩ ከዚህ ጋር ምንም ልዩነት የለው የሚለየው ይሄ በአንድ ቀን 3 ዶላር ነው እንደዛኛው አንደኛው በዩሮ ነው የሚከፍላችሁ 0.4 ነው በአንድ ቀን 3 ነው የሚፈቅድላችሁ ሪሽ ማርክ ትሉት ግን የሚከፍላችሁ በዶላር ነው ተን በዩሮ ነው አንደኛው ደግሞ 2 ነው ሁሉ ዶት ኮም ይባል ማለት ነው። እሱ ላይ ገብታችሁ እና እንደዚህ መስራት ትችላላችሁ ማለት ነው። ስለዚህ ከዛኛው ጋር ስንት ትሰራላችሁ ማለት ነው ወደ 5 ዶላር ማለት ነው ትሰራላችሁ ማለት ነው። ስለዚህ እንደዚህ ያረጋችሁ ስራውን በቀላሉ መስራት ትችላላችሁ ማለት ነው ጋይስ። ብዙ የኦንላይን ቪዲዮዎችን ለቅቄያለሁ ተከለኛ የሆኑ ናቸው እኔ አይቼ ተከለኛን ካረጋግጥ በኋላ ለእናንተ መሰራላችሁ ማለት። ስለዚህ ብዙ ቪዲዮዎች አሉ እየገባችሁ ይዋቸው ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑ ለእኔንም ማበረታቱኝ ላይክ ሼር ማድረግ እንዳትረሱ። እኔ ሁሌም ቪዲዮ YouTube ላይ አፕሎድ ሳደርግ ለእናንተ በኖቲፊኬሽን መልክ እንዲያሳውቃችሁ የደወል ምልክት አለች እሷን ሰብስክራይብ ካረጋችሁ በኋላ የደወል ምልክቷን መንካት አለባችሁ ማለት ነው። ይሄንን ይመስላል እንግዲህ withdraw ለማድረግ እዚህ ጋር ማይን ምትላለች እዚህ ላይ ማይን ምትለው አንገብታችሁ እዚህ ላይ withdraw ማድረግ ትችላላችሁ። እሱን በቀጣይ እንዴት withdraw ማድረግ እንደምንችል በአንድ ላይ አሳያችኋለሁ ማለት ነው። በባንክ ነው ቀጥታ የሚላክላችሁ በኮመርሻል ባንክ ወይ እና በቢሲኒያ ባንክ ነው የሚላክላችሁ ማለት ነው። ስለዚህ እንደዚህ ይመጣላችኋል ማይን ላይ ገብታችሁ ከዛ የሰራችሁት ባላንስ ይመጣላችኋል። አሁን የሰራሁት አሁን ስላሳየዋችሁ ስለሆነ እዚህ ላይ ይመጣላችኋል እናንተ ከዛ ይችን ቀስቷን ተነካላችሁ ማለት ነው። ወይም ይሄንን ምንድነው ሰማዩ ካለሩ ተነኩታላችሁ እንደዚህ ተነኩት withdraw ይላል ላይ ይሄን withdraw የሚለውን ነካርጋችሁ ይመጣላችኋል ማለት ነው። ስለዚህ በዚህ መንገድ ስራው መስራት ትችላላችሁ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ ሌላም ይሰራላችሁ ነገር ካለም ኮሜንት አድርጉ። በቀጣይ ቪዲዮ እስከምንገናኝ እስከዚያው ስለታተላችሁ አመሰግናለሁ ሰብስክራይብ ማድረጋችሁ እንዳትረሱ ቴንኪው።